ያጠፋነው መሰቀያስ ይገባል እሱ ግን ስለኛ ተሰቃያል ለዚህ ነው ቅዱስ ዮሐንስ ሰማይ ብራና ቢሆን ውሃ ቀለም ቢሆን የጌታ ኢየሱስ ክርስቶስ ታመ ተጽፎ ያልቀ ማለት አዎ ከክርስቶስ ጋር መንገስ ከፈለክ ብለው ጣጣው ያንተ ነው የሰማነውን ባይናችን አየነው ሰባ ሰገል ሲሰግዱለት ሰዎች መጽሐፍ ገላጮች ስርመጣሾች በዚህ በያለበት ለጥፈው በዚህ ከዚህ በሽታ እናድናችኋለን ብለው እንደነገሩን አይነት ያለ መድኃኒት አይደለም ጨካኞች ተኩላዎች ይመጣሉ ጳጳሳቱን የሚያለያዩ መነኮሳቱን የሚያለያዩ ካህናቱን የሚያለያዩ ምዕመናንን ከቤተ ክርስቲያን የሚያወጡ እግዚአብሔር እኔን ቦታ እጅግ አድርጎ እንደ ዮርዳኖስ አድርጎ አክብሮታል ቀድሶታል ስለ ጸበሉ እንግዲህ መስክርነት እኔ አይደለሁም መስክረው ዓለም ህዝብ ይመስክርላታል አልጋቸውን ጥለው ከዘራቸውን ጥለው ተኝተው የመጡ ቆመው ተቀምጠው የመጡ ቆመው የሚሄዱበት ቦታ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ክብር አባታችን ሊቀ ብርሃን ገብረ መስቀል መልእክት አላችሁ ወደ አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበሩ አባታችን የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና በመመታችን አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን አረፈዳችሁ እንደምን ከረማችሁ እንኳን አደረሳችሁ ስቲያመስግኑ እግዚአብሔር በሉቃስ ወንጌል ምዕራፍ 2 ቁጥር 10 መድኃኒት ክርስቶስ ተወልዶላችኋል 5500 ዘመን ታመን ነበር በውድቀት በመከራ በስቃይ በረሃብ በስደት ያ ስቃይ ላሰቃያቸው አዎ መድኃኒት ተወለደ መድኃኒት ማለት መድኃኒ ዓለም ማለት ነው ከበለ መድኃኒ ዓለም እሱ መድኃኒ ዓለም በመጽሐፍ ቅዱስ በሉቃስ ወንጌል መድኃኒት ተብሎ የተጻፈው መድኃኒ ዓለም ማለት ነው ለሰው ሁሉ መድኃኒት ለሰው ሁሉ ቤዛ የሆነው ራሱን የሰጠ በዚህ ያልታከማችሁ በዚህ ያልዳናችሁ በዚህ ያልተጎበኛችሁ አይምሽባችሁ ጊዜው አይለፍባችሁ ዛሬ ነው ጊዜው ይህ መድኃኒት ድውይ ይፈውሳል ይህ መድኃኒት የውሮችን አይን ያበራል ይህ መድኃኒት እጅ ለሌለው እግር ለሌለው አይን ለሌለው ጆሮ ለሌለው አእምሮ ለሌለው አዎ ሁሉንም ይሰጣል ክብር ለመድኃኒዓለም አዎ ሁሉም የሚገኝበት እግዚአብሔር የወደቁትን ያነሳል ይላል ክብር ለመድኃኒዓለም የወደቃችሁ የተረሳችሁ የራባችሁ የጠማችሁ የተቸገራችሁ የተሰደዳችሁ መከራ ላይ ያላችሁ በቁስለት ያላችሁ በቁስለት የተመታችሁ በሆድ ቁጥር በራስ ምታት ባጋንንት ስራ ያላችሁ ሁሉ የምትፈብቱበት መድኃኒት በክርስቶስ ግርግም ተገኘ ከመለ መድኃኒት ተገለጠ የሰማነውን ባይናችን አየነው ሰባ ሰገል ሲሰግዱለት መላእክትና እረኞች በአንድነት ሲሰግዱለት አየነው ክብር ለመድኃኒዓለም በአንድነት ሲዘምሩለት ክብር በአርያም ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ሲዘምሩለት አየነው ደስ ይበላችሁ ክብር ለመድኃኒዓለም ይሄ አንዱ መድኃኒት ነው በዚህ መድኃኒት
ከሰማይ የወረደ መድኃኒት ስር አይደለም እንጨት ድንጋይ አይደለም ሰዎች መጽሐፍ ገላጮች ስር በጣሾች በዚህ በያለበት ለጥፈው በዘከዘከዘከዘ በሽታ እናድናችኋለን ብለው እንደነገሩን አይነት ያለ መድኃኒት አይደለም ይሄ መድኃኒት ስጋንም ነፍስንም የሚቀድስ መድኃኒት ነው ደስ ይበላችሁ ክብሩ ለሁለቱም ነው ስጋን ፈጽሞ ይቀድሳል ያድናችኋል ነፍሳችሁ ደግሞ ለዘላለም ሕያው ትሆናለች ዛሬ በዚህ ቤተክርስቲያን ውስጥ ቅኔ ማህሌት ቅድስት ቤተ መቅደስ ይባላል ቅኔ ማህሌቱ መላእክትና ህፃናት የዘመሩበት ነው ቅድስቱ ጌታ በጨርቅ ተጠቅሎ የተኛበት የከውቶቹ ግርግም ነው ምእመናን ተሰብስበው ስጋው ደሙ የሚቀበሉበት ነው መቅደሱ ድንግል ማርያም ናት ክብር ለመድኃኒዓለም ነው መቅደስ ይባላል ወደ መቅደሱ በራ መጣች እርሱም ተዘግቶ ነበር ሳይከፍተው ገባ ሳይከፍተውም ወጣ እነሆ የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም ለዘላለም ተዘግቶ ይኖራል አለ ሕዝቅኤል ክብር ለመድኃኒዓለም አዎ ማኅተመ ድንግል ነዋል ሳይከፍተው ገባ ሳይከፍተው ወጣ መድኃኒዓለም የእስራኤል አምላክ እግዚአብሔር ገብቶበታል ለዘላለም ድንግል ናት ክብር ለመድኃኒዓለም ለዘላለም ድንግል ናት ለዘላለም ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ማንበብ ትችላላችሁ ማለት ነው ይሄ አንዱ የሰማነው ይሄ ነው ያየነው ይሄ ነው ሁለተኛው ደግሞ በዮርዳኖስ ተገልጦ አንድነቱን ሶስትነቱን ገለጸልን እንደዚህ ይበላችሁ ክብር ለመድኃኒዓለም እግዚአብሔር አብ የሞደው ልጅ እርሱ ነው እርሱን ስሙት በርሱ ደስ ይለኛል አለ ክብር ለመድኃኒዓለም እግዚአብሔር ይመስገን ይህ ቃል ከሰማይ ነበር የመጣው ተናጋሪው እግዚአብሔር አብ ይባላል በባሪያው እጅ በመጥምቀ መለኮት በቅዱስ ዮሐንስ እጅ በዮርዳኖስ የቆመው እግዚአብሔር ወልድ ይባላል ከሌሊቱ በአስር ሰዓት በእርግብ አምሳል ወርዶ ያረፈበት እግዚአብሔር መንፈስ ቅዱስ ይባላል ክብር ለመድኃኒዓለም አዎ በዮርዳኖስ የተቀበረውን የዕዳ ደብዳቤ ደመሰሰልን አለ ቅዱስ ጳውሎስ ክብር ለመድኃኒዓለም አዎ ይህ የዕዳ ደብዳቤ አዎ አዳም ሔዋን ለአጋንንቱ ለሰይጣን ዲያብሎስ ለመገበር ለመገዛት ፈርመው ነበር ዕዳ የሚቀል መስሏቸው ዛሬ እጠንቋ የቃልቻው የታስማተኛና መተተኛ ቤት የዞሩ ዕዳ የሚቀል የመሰላቸው የሚድኑ የመሰላቸው ሰዎች ዛሬም አሉ ትላንትናም እንዲሁ መስሏቸው ዕዳ የቀለለ መስሏቸው ፈርመው ነበር ያንን ወስዶ በሶስት ቦታ ቀብሮታል ዮርዳኖስ በከርሰ መቃብር እና በሲኦል ቀብሮት ነበር ሶስቱንም የዕዳ ደብዳቤ ደምስሶልናል የኛ ጌታ ድንግል ማርያም ልጅ መድኃኒዓለም ክርስቶስ ስለዚህ የሰማነውን በዓይናችን አየነው ዮርዳኖስ በአካል አዎ ባጭር ቁመት በጠባብ ደረት አዎ ተወስኖ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ በዮርዳኖስ ቆሞ አየነው አለ ክብር ለመድኃኒዓለም አየነው የዕዳ ደብዳቤያችንን ሲደመስስ አየነው የአንድነቱን ሶስትነቱን ሲገልጥልን አየነው አብን በድምፅ ሰማነው ወልድን በአካል አየነው መንፈስ ቅዱስ በእርግብ አምሳል ወርዶ አረፈበት አለ ክብር ለመድኃኒዓለም ይህንን እኔም ምስክር ነኝ አለ መጥምቀ መለኮት ቅዱስ ዮሐንስ እኔም ምስክር ነኝ አለ ምክንያቱም ወፎች በማይንቀሳቀሱበት ከሌሊቱ በአስር ሰዓት ስለነበረ ማለት ነው ሌላው ሶስተኛው ደግሞ በማእከለ ምድር
بمدر مكاكل مدهاني تنسي عدرق عينو على كم اللي مدهاني ألميو أو بمعي كلا مدر أو بأي يروساليم بمعي كلا مدر مدهاني تن عدرق بلونا لبا ملاك داوي ينيا جيتا يدنقل ماري أملج شارو مدهاني على السو የኛን እዳ ተሸክሞ ቀራንዮ አለ ደስ ይበላችሁ እግዚአብሔር ታላቁ ነብይ ኢሳይያስ እንዲህ ብሎ ነበር በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ስለኛ ታመመ ስለኛ ተጨነቀ ስለኛ መከራ ተቀበለ ደዌያችንን ተሸከመ ስለኛ ቆሰለ በሱ ቁስል እኛ ተፈወስን አለ ክብር ለመድኃኒዓለም አያችሁ ለኛ ሲል ራሱን ጣለ ለኛ ሲል በትህትና ራሱን አወረደ በእኛ ዳ በእኛ ደዌ እሱ ታመመ እኛ መታመም ሲገባን ያጠፋነው መሰቃየት ሲገባን እሱ ግን ስለኛ ተሰቃያል በእውነት አለ ኢሳይያስ ደም ግባት የለውም አለ ያዩት ሁሉ ይጠሉታል አለ መልኩን ለማየት ልብሱን ለመዳሰስ አዎ ይከተል የነበረው የአምስት ገበያ ያክል ህዝብ መልኩ ጠፍቷልና በደም ተሸፍኗልና 6666 ጅራፍ ተገርፎ ስጋው አልቆ ነበር በደም ታሎ ነበር ምድር በደም ታጥባ ነበር መልክ የለውም አለ ለዚህ ነው ቅዱስ ዮሐንስ ሰማይ ብራና ቢሆን ውሃ ቀለም ቢሆን የጌታ ኢየሱስ ክርስቶስ ታምር ተጽፎ አያልቅም አለ ክብር ለመድኃኒዓለም ማን ይጽፈዋል በዚህ መጽሐፍ ቅዱስ በዚህ ወንጌል ውስጥ ያልተጻፈ ሌላ አለ ብሎ በዮሐንስ ወንጌል ምዕራፍ 21 ላይ ዘግቶታል ያልተነገረ ብዙ አለ እኛ ያየነው ትንሽ በጭልፋ የተጨለፈችውን እኛ ጋር የደረሰችው የ33 አመት ታሪክ ቢጻፍ ማን ያነበዋል ማን ይሰማዋል ማን ሲያየዋል ልብ በሉ አስተውሉ እንግዲህ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማይከለ ምድር መዳን የተናደረገ ክብር ለብራ ሁሉም ተፈውሳል ቅዱስ ጳውሎስ እንዲያል አንዱ ለሁሉ ሞተ በቀራንዮ የፈሰሰው ደም የተከፈለው ዋጋ እኔና እናንተ በደም ተገስተናል ደስ ይበላችሁ ክብር ለብራ በመዳን ያለው ደም ዛሬ በሰልባጅ የሸጠው ወዮለት ዛሬ በስንዴ ዱቄት የሸጠው ወዮለት በገዛ ደሙ ያጃትን የእግዚአብሔርን ቤተክርስቲያን ጠብቋት ነው የሚለው ጠብቃት ወገኔ የመጀመሪያው ቤተክርስቲያን ራስህ ነህ ራስህን ጠብቅ ራስህን አድን ወገኔ ራስህን አድን ከነጣቂዎች ከተኩላዎች እኔ ከሄድኩ በኋላ ለቅዱስ ጳውሎስ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች ይመጣሉ ጳጳሳቱን የሚያለያዩ መነኮሳቱን የሚያለያዩ ካህናቱን የሚያለያዩ ምዕመናንን ከቤተ ክርስቲያን የሚያወጡ ተኩላዎች ይመጣሉ መድኃኒዓለም በደሙ ያዳነ አዎ ላንተ በጭርቅ የተጠቀለለልህ በጥፊ የተመታልህ ምራቅ የተተፋበት ጅራፍ የተገረፈልህ ስጋውን ቆርሶ ደሙን አፍሶ ላንተ ለኔ ላንቺ የሰጠ መድኃኒዓለም ክብር ምስጋና ይድረስ ይሄ ነው ወገን የውሮች መሪ የደካሞች ምርኩዝ የተባለው መድኃኒዓለም እኮ ነው እናንተ ክብር ለመድኃኒዓለም እሱ እኮ ነው ኪዳኑ እንዴ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ መንፈስ ቅዱስ የተባለው መድኃኒዓለም ነው ክብር ለመድኃኒዓለም የሚሰበከው ኢየሱስ ክርስቶስ ነው የሚቀደሰው ኢየሱስ ክርስቶስ ነው ሰዓታቱን ኪዳኑን ቅዳሴውን የሰርክ ጠበቱን አዎ ስብከቱን ብሰሙት አዎ ጌታ ኢየሱስ ክርስቶስ የህይወት እንጀራ ነው ደስ ይላል ክብር ለመድኃኒዓለም አዎ ሌላ ነው ስለዚህ ኢየሱስ ማለት
مدحانيت مالت نو كبلا مدحاني على قول يسوس مالت مدحانيت مالت سكاو ديمو سنبالا تقبل نو يسوس كرسوس كبلا مدحاني على قول يسوس كرسوس يبلا جو يدتاكو عالقا وراشوش لاتو كرسوس كار تنكسا لاتو نسي مالت كبلا مدحاني او كرسوس كار منغس كفلك بلو تطو يانتنو ساتي شالو راسين بلو هالما دانيال كبلا مدحاني على قول لست مارلة مكارلة جسدا لكلالولا ملاكاتشين كبرمس غانا يدرسو زيابير بركتوني عدللن بونات ارمية نات انا يستلن زيابير عملاكو لاتشن نمي تبكن ممانان بونات انجدير يهن يتجمبر وننسا بيتا كريستيان توتولو بلمج الرسال لبننا عملاكاتشن زيابير كون لاتشن غاريون يباركاتشو زيابير يباركاتشو قلت تاسلوتنو من نادرگو سلوتنو يميا درقلن ملاك السلام عبدالدو غبرائيل فكر سنور هنس أو يسرّال فكر سلالين وياه بس أنت بليني ميكوتر ويانا هنس أي تسرّاو بنانته قلبتنا بنانته أوقات سلهونه زيابيرم لاجل جايو توم لنانتم لولا توم فكرو نانتم متقربو بيت كدوس جاونه متبلو بيت كبر جمونه متتتو بيت هنس أو نندسرو زيابير سلفكر لا توم زيابير نامز جنود መልካም ስራ ለራስ ነው በማቴዎስ ወንጌል ምዕራፍ 11 ከቁጥር 7 ላይ ተጽፎ እናገኛለን ምን ልታዩ ነው የወጣችሁት እናንተ ምን ልታዩ ነው መጣችሁት መዳሪታችሁን አይደል አምላካችሁን አይደል ስለናንተ ስላደረገላችሁ አይታችሁ እንድታመሰግኑ አይደል መጣችሁት ለሌላ ዓላማ የመጣለ እንዴ ካሮራ ብራፍ ከኑፈጅራ ካንሲን ፈይሴ ويا جماعه قراني اور اولي ايكسا كانسيلو لاسي كانسيدو اي كانسي فايزه اسالالو رفتميتيره اسغلته فچرو رفتميتيره اسول لما مسجن ادل اند متاچوت على ليلى علامه اللهچو استيا مسجنوتا ليلى ودغمو انيا كاوقنبت انانته كاوقاچوبت مدانيت بدجاچو نو يالو سلازي يبوتاون كبرم طبقو የራሳቹ ሀብት ሰማያዊ ሀብት ሰማያዊ መዳኒት ፈውስ የምታገኙበት ስለሆነ ሁላችሁም ተረባረባችሁ በህብረት ቦታውን ማጠናከር ሌላው ደግሞ ክርስቲያኖች የሞቱ ይበዛሉ ማና በዛን ያበዛንን አምላክን እግዚአብሔርን አመስግኑት ስለዚህ ከሁሉም በላይ አግንቶ ከመጣት ከቤቶቶ ከመሰደድ ወዳጅ መስሎ ከመጎዳችሁ ጣላት የድንግል ማርያም ልጅ ኢየሱስ ክርስቶስ ተጠብቃችሁ በክፉ ቀን ድንግል ማርያም ጠበቃ ሆና ትቆምላችሁ ጧሪ ቀባሪ አሳጣችሁ ቀሪ ዘመናችሁን እግዚአብሔር ይባርካችሁ አርገተኒ ነቢና መናባተኒ በዲና ፍረፈካቴ ከስሚዱ ዲና ከሰንራቲ እልሚ ማርያም ኢየሱስ ክርስቶስ እስናኤጉ ጉያረኮ ጉያህፕና ጉያገዳ ማርያምን ሃቲ ጎፍታ ወቢታቴ ስኒፋላበቱ ኡሙሪ ከሰን ዋቀይ ሃሌሩሱ ኤባ ስኒፋ ባይሱ ፈይነሳ ስኒፋ ከኑ ዋቀዩ አባንከኝ በየከኝ በየነጋብ የጃለላኑ ፋታዙ ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን አጽራሪ ቤተክርስቲያንን ያስተጋግስልን በየሆስፒታሉ ታሙ የተኙትን ባልጋ ቁራኛ በደዌዳኛ የተያዙትን እናታ አባት የሞቱባቸውን ጧሪ ቀባሪ ያጡትን ወገኖቻችን በቸርነቱ ያስብልን በሰላም ያወለን አምላካችን በሰላም ያሳድረን በሰላም በጤና ጠብቆ ለብርሃነ ትንሳኤው እንዲያደርሰን ዘን ገናናውን ቅዱስሙን እንዲህ በማለት እንጠራዋለን አባታችን ሆይ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን በስመ አብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን መላከ ህይወት መርጌታ ይባቤ ኃይሉ እባላለሁኝ
የአያት ያት መካነ ህይወት መድኃኔዓለምና ቅድስት አርሴማ ቤተ ክርስቲያን የጸበል ዋና ቁጥጥር። ስለ ጸበሉ እንግዲህ መስክርነት እኔ አይደለሁም መስክረው፣ ዓለም ህዝብ ይመስክርለታል። የታወቀ ነው። በሀገር ውስጥ ብቻ አይደለም ከሀገር ውጪ ዓለም በሙሉ የሚያቀው ነው። ይሄን ቦታ ጅግ ተአምረኛ የሆነ ፈዋሽ የሆነ ጸበል ነው። ምክንያቱም ብዙዎች ባልጋ መጥተው በዊልቸር መጥተው እንደዚሁም ደግሞ በባሪላ በሰዎች ተሸክመው አምጥተዋቸው ድነው አልጋቸውን ጥለው ከዘራቸውን ጥለው ተኝተው የመጡ ቆመው ተቀምጠው የመጡ ቆመው የሚሄዱበት ቦታ ነው። እጅግ ተአምራዊ የሆነ ብዙዎች የተፈወሱበት ብዙዎች የዳኑበት ቦታ ነው እና እግዚአብሔር አምላክ ይህንን በረከት እንዳያሳጣን ሁላችንም እንድንጸልይ ይገባል። እንግዲህ ይህ ጸበል ከተጀመረ ወደ 16ኛ አመቱን በዚህ ቦታ ላይ ታቦታቱ መጥተው ባርከው ጥር 27 ቀን 2000 ዓመተ ምህረት የተባረከበት ተጀመረበትን ዛሬም ታቦታቱ መጥተው ባርከው ሄደዋል ማለት ነው። እና ህዝቡ እንደምታዩት እጅግ ብዙ ነው። እግዚአብሔር ይህን ቦታ እጅግ አድርጎ እንደ ዮርዳኖስ አድርጎ አክብሮታል፣ ቀድሶታል። ምክንያቱም ስንመለከተው ጭንጫ ነው ዙሪያውን፣ ምንም አይነት ነገር የለም። እንደገና ደግሞ ከዚህ ጭንጫ ላይ ፍል የሆነ ጸበል መገኘቱ እጅግ እግዚአብሔር ድንቅ ስራውን የሚያስመሰክር እንደገና ከፍ የሚያደርግ ነገር ነው ብዬ አስባለሁ። ከዚህ ቦታ ላይ መጥተው ብዙዎች ሰዎች ከኤችአይቪ ኤድስ፣ ከኩላሊት፣ ከጨጓራ እንደዚሁም ደግሞ ከካንሰር እንኳን ሳይቀር በብዙ አይነት መልኩ የተያዙ በደዌ የተያዙ እናቶች አባቶች ተፈውሰው ስለዳኑ ያላወቁ ካሉ ይህንን ቦታ የማያውቁ ካሉ ከዚህ ቦታ ላይ መጥተው ተጠምቀው ይዳኑ እንላለን። እኔ ቄስ እናውቀው ገዳሙ ይባላለሁኝ። ይህ ጸበል የምታዩት አያት መድኃኔዓለም ይባላል። ተተከለ 16 ዓመቱ ዘንድሮ እያከበረ ነው እና እኔ ተዝግን ጀምሮ መስራች እዚህ እያጠመኩ ነው የምገኘው። 5000 ህዝብ ያህል ይጠመቃል በቀን ከሌሊቱ 12 ሰዓት እስከ 6 ሰዓት እያጠመቅን ነው የምንውለው። እና ምስክርነት ስንሰጥ ስናይ ብዙ ተስፋ ቆርጠው በጊዜ የላችሁም ተወር በኋላ ትቆዩም የተባሉ ብዙዎች ተስፋ አግኝተው በቀን በቀን እስከ 30 እስከ 40 ሰው እየመሰከረ ይሄዳል። እዚህ ጊዜና ሰዓት እያጣን እንጂ ተዛ በላይ የተሰለፈው ህዝብ እስከ 200 ይሆናል ምስክርነት ለመስጠት። እና ውጭ መደው ገንዘባቸውን ጨርሰው እዚህ ብዙዎች ተፈውሰው አይናችን አይተዋል። መጀመሪያ ጸበሉ ፈውሱ የተጀመረበት ይህንን ያወጣ ጸበል ፈረንጅ ነው ያወጣው። አይኑ ጠፍቶ ውጭ ሄደ ጀርመን። እዛ ሄዶ ሊድንም አልቻለም። ህልም ታይቶት መጥቶ 7 ቀን ተፈወሰ። ብርሃን አግኝቶ ይህን ጸበል ወደዚህ እንዲህ አስገባ በእንትን ያደረገ ፈረንጁ ነው። በዛ አጋጣሚ የምናገረው ይህ መንገዱ ብዙዎች ደካሞች ለመንጣት እያሰቡ መንገዱ እየሸረሸረ ውሃና ገደል እየሆነ አሁን ብዙ ሰዎች እየተመኙ ለመዳን መንገዱ ብቻ ችግር ሆኖብናል። ይህን ምናልባት በጎ አድራጊ ሰው ካለ ቢሰራ ትልቅ በረከት ያገኛ ብዬ መልክቴን አስተላልፋለሁ። ብዙዎች ታመው ብዙዎች ተጨንቀው በቤት ይዋሏሉና መጥተው እንዲጠመቁ መልክቴን አስተላልፋለሁ። ግዛቸው አያሌው መጀመሪያ እንደ ጸበሉ እንደጀመረ እንደዚህ ተጀመረ እንደዚህ ሲሉ መጣን አይቸው ሄድኩኝ። ከዛ 2003 ላይ ሰኞ ቀን ወገቤ ለሁለት ተቆረጠ። ዲስክ ነው ሪ ነው የተባለ ወደ ህክምና ሄድኩኝ። ሐኪም ተመርመራል። እኔ ጸበል ለመወደው አልመረመርም አልኩት። በግድ ወንድሜ ይዞ እንድመረመር አደረገኝ። ስመረመር ስኳር 450 እሪ በቁጥሩን ረሳው ወደ 600 ምናምን ብሎኛል። እንደዚህ ነው አሁን ዛሬ መድኃኒት ካልጀመርክ ነገ ትሞታ እንዳለኝ እኔ የምፈልገው ጸበል ነው። 10 ሊትር ጸበል እጠጣለሁ አንተ ያልከው አይደርስብኝም አልኩ ለዶክተሩ ነው። ዶክተሩ እጁን ብድግ አድርጎ እንደዚህ በዚህ ውስጥ አልገባም አለ። በቃ ትቼ ወጣው ቤት ሄድኩ። ባለቤቴ ትንሽ ፋርማሲ ተምራለች። እንደዚህ ተባልኩ አልኳት። ዛሬው ካልጀመርክ ኡ አለች። ለቤተሰብ ነገረች ምናለች እንድድን ትፈልጊያለች? ያው ልጆች ቤተሰብ እህት ወንድም አለኝ እኔ ጋር አብረው የሚያድጉ ሁሉም ወደ ጸበል መሄድ አለበት አልኳት። ጠዋት ተነሳንና ወደ ጸበል መጣን። ታቦት ወጥቶ ደረስ። ምንድን ነው ስል ታቦቱ ጸበሉ ሊባርክ ነው የመጣው። መድኃኔዓለም ካዳንከኝ፣ ባለቤቴም ሳሰለች ልጆችም ሳይሰለችው 7 ቀን ካስጠመከኝ 700 ብር ተስያ 100 ብር እያስገባው ልጠመቃለሁ አልኩ። የመጀመሪያ ቀን ተጠመቅኩ። 8 ሊትር ጠጣሁ። ከወዲ ያለው ጉድፍ ወጣ። ከእለቱ ጀምሮ ካሁን ይኸው 13 ዓመት ሰላም፣ ስኳር የለ
ريلة ديسكيلة خلونم عداني سبات كنت تتمكو ماغستو 10 لتر 12 لتر يتطاو دام نعم داني علمني تامري سرالي بزونو زير تمسكني لجوچين سوچون فوسولني للي سوچين يممكراو مانم كريستياني ونا نسها غبتو صبل باغبابو تنكر بلو يتطا وستي يالو نغر كاسوتا وداو فوسال اني بزي نو منورو سمي طبابه تمسكن بوالالو مداني عالم لاني بزني ارغلين بطام يايمرو هموان نبركوني مالت تشلالو مالس حالاسبو تامم بيتساب كلهم سيامكرو امانويل درس وسدوي منن بمالاقاو امانويل مداني ساتوي بقى بالمين بمني مين صبلم ينغرونيال اذا فل نو بفلو بتطمق تشلتنا لي سيرين ايه مداني تاونينا اذا وسدوي بيه لبيسابو شافاوطتشي نغركوا ينبرين عند لج نبر بزان ساعات عند لج نبر نبرين متاو زي صبل تطمق اوناتم كقن ودق لوط يايو انكون ليله عند سبا تطمق بقى بيتسو كماسچغر يبقاي بيجي بودي بباس اسبكوين ግን ወደ ቤት ልሄድ ስልክ አቀበቷን ስጀምር መሄድ አልቻልኩ ምልክት ነው ለካየሱ ደግሚ ሌላ ሁለተኛ ሰባት ተጠመኩኝ እያለ እያለ ያይምሮ የበሽታ ከመዳኒት መዳኒት ጣልኩ አሁን እግዚአብሔር ይመስገን ያ ጭንቀት ተቶኛል ብዙ ሰዎች ይሄን ማያውቁ ጓግተው መጠመቅ ለሚፈልጉ ሰዎች ማስተራደም ፈልጋ ይሄ ቦታ ንጽናን ይፈልጋል ይሄ ቦታ ንጽናን ይፈልጋል በንጹህ አይማን ከሆነ ሱባይ 3 ቀን 4 ቀን 5 ቀን አይልም በአንድ ቀን ገብታችሁ ታሪክ ይቀየራል ሰላም አይቶርች አባላለሁ መጀመሪያ ለ10 አመት ያህል የተለያየ በሽታዎች በሚል ምክንያት ያመመኝ ከትምርቴም ከስራ ማስተጓጉለኝ ነበር መጨረሻ ላይ መንቀሳቀስ እንዳልችል ሆኜ ፓራላይዝ አድርጎኝ ነበር ዘይ ነጣው ለምሳሌ አንገቴ ላይ ቅርቶቶብኝ ነበር የጠፋው በጸበል ነው አይጠፋም ታብዬ ለኦፕራሲዮን ካንድም 3 ጊዜ አልገጄ ነበር ለካልጋ በሚዝበት ሰዓት ወይ የልብ ምት ይጨመራል ወይ ደግሞ ይታየ የነበረው ምልክቶች ይጠፉና ቀይ መዳኒት ይጨመር ታብሎ የጊዜ ቀጠሮ ይሰጣው ነበር መጨረሻ ላይ ግን በጸበል በደንብ በመጠጣፍና በመጠመቅንትን ስለው ጠፋ በጸበል ነው ጠፋል አምኜ ስለመጣው ደጁን ስለረጋትኩኝ ነውና ይዳንኩትኝ በመጀመሪያ አምላክ ያስፈልጋል በመቀጠል ደግሞ በጸሎት መጥቃት በጾም በጸሎት በስግደት መጥቃት ነው እኔ በዛ ሰዓት እንድቆም ሁሉ ያረገኝም ነበር ግን እንደምንም እየቆምኩኝ ነበር ጸሎትም ማረጋው ስግደትም ማረጋው እና በጸሎት በጾም መበርታት ከደጃ ለመራቅ ስሜ ዘማሪት እስከዳር ባላለሁኝ የቤተ ክርስቲያን ልጅ ነኝ አጋጣሚ በተፈጠረው ምክንያት ትንሽ ተጎድቼ ነበር ከወገቤ በታች ፓራላይዝ ነበር የሆንኩት እና ደግሞ ወገቤ ላይ የሚያበጠ ነገር ነበር ወር ደግሞ ሆዴ ላይ ያበጠም ነገር ነበር እንብርቴ አይታየም ነበር እና በቃ ከፍተኛ ጭንቀት ሁሉ ነበር ላይ ላይ የነበረው እና ወደ ህክምናው መጄ ብዙ ለፍቼ ነበር ብዙ ደክሜ ነበር እስከ ቤተሰብ ደረጃ ብዙ ወጪ አስወጥቼ ነበር ወደዚህ ስመጣ ታህሳስ 16 ነው የመቤታችን ቀን የመጣሁት ራሴን ራሱ አላቀም ነበር ውያድሬ ነው ራሴን ያወኩት ግን አሁን እዚህ ከመጣው አንድ ወር ከመናመኔ ነው የሆዴ እብጠት የለም ወገቤ ላይ አበጠው የነበረው የለም አሁን እግሬ ብዙ አይንቀሳቀስም ነበር ስመጣ ወገቤም ብዙ ማይንቀሳቀስም በሰው ነበር ድጋፍ መንቀሳቀስ የነበረው አሁን እግዚአብሔር ይመስገን እግሬ ይሄው እንቀሳቀሳል ወደ ሰውነት ተመልሷል መጀመሪያ ሙሉ ለሙሉ እንዲ ነበር የሚለው መሬት የማይረግጥልኝም አይንቀሳቀስልኝም ምንም ስሜት አላቀውም ነበር አሁን ግን አንድ ወር ከምናምን ባለችው ጊዜ እግዚአብሔር ረድቶኝ እግሬም ይንቀሳቀሳል ወገቤ ላይ ያለው ያበጠው ነገር ዝቅም ለማለት እንዲከፍም ለማለት አይሰጠኝም ነበር አሁን ተመስገን ወገቤም ዝቅ ይላል ሆዴም እንዲከፍ ይላል ወገቤ ላይም በሆዴ ላይም የነበረው ነገር ጠፍቶልኛል ነገ ደግሞ ሙሉ ለሙሉ ሲቆም በይበልጥ ደግሞ ያው ምስጋናውን ለማድረስ አሁን የተደረገችልኝ እንትምሽዋል ለምናገር ያክል ነው እኔ በእግዚአብሔር ቤት አድጌ እንዴት እንደዚህ ሆናለሁ የሚለው ስሜት ነበር ውስጤ ነበረው ግን ያንን ሁሉ ዛሬ እግዚአብሔር የተመሰገነ ይሁን መድኃኔዓለም ደጅ ስመጣ ከዛ ጭንቀት ውስጥ ሁሉ ወጥቻለሁ ዛሬ ጥሩ ስሜት ነው የሚሰማኝ ይሄ የሆነው እግዚአብሔር ክብር እንዲገለጥበት ነው የሚለው መንፈስ ነው ዛሬ የሚሰማኝ አመሰግናለሁ እግዚአብሔር ይስጥልኝ እናቶቼ አባቶቼ እህቶቼና ወንድሞቼ ለእግዚአብሔር ማበደር ከፈለጋችሁ መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለዳ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል እግዚአብሔር ጋር ማስቀመጥ የፈለጋችሁ ሁሉ ለእግዚአብሔር መስጠት የፈለጋችሁ ሁሉ በእጥፍ ይመለስላችኋል
በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ተቀላላ ማህበር እናንተን መነሻም መድረሻም አድርጎ ያቀረበላችሁን ጥሪ የበረከቱ ተሳታፊ እንድትሆኑ ከዚ በታች ያለውን የባንክ ቁጥር አድራሻ እነግራችኋለሁ ተጠቀሙበት ንግድ ባንክ 1042551669 ነው ሁለተኛ በአዋሽ ባንክ 01325039800 ሶስተኛ በአቢሲኒያ ባንክ 7374475 ነው አራተኛ በአባይ ባንክ 19 32 31 96 30 39 19 ነው እንግዲህ ይህንን ተላካችሁ በኋላ በዚህ ስልክ 09 09 60 41 52 09 25 89 25 89 ሴቭ ካረጋችሁ በኋላ የላካችሁበትን ለማህበሩ ይህንን ለካለው ብላችሁ በቴሌግራም በዋትስአፕ በቫይበር በኢሞ መላክ ያስፈልጋል ቀጥታ መጠቀም ትችላላችሁ ወይንም በግሩፕ መጠቀም ትችላላችሁ ይህንን አብረን እንድንሰራ ጥሪያችን ነው አመሰግናለሁ